اوكي، بقطعي منها كاينيتيك انرجي اند ذا ورك انرجي تيرا يميلون يونال. مجموعة انرجي مالت من مالت ميلون انرجي تنشو سب سبي عليها كونسبت انا جنب هون مستي لما ابرارها تموكر كلو ماينت انرجي اوتش ابزان يونج زي انرجي سناسو من دون مناسو انرجي كموشن غا يجنن يا لور كانغس كاسي يجنن يا لبن مناسو جن كلو ماينت انرجي اوتش انكس كاسي لا ينوراتشو يشيلال ኦር የግድ መኖር አለበት ማለት አይደለም። እንቅስቃሴ አንድ ነገር ኢነርጂ አለው ለመባል እንቅስቃሴ ሊኖር ይገባል ማለት አይደለም። ለምሳሌ ፖቴንሻል ኢነርጂ ብንወስድ ፖቴንሻል ኢነርጂ ኢዝ ቤዝድ ኦን ዘ ፖዚሽን ኦር ኮንፊጉሬሽን ኦፍ አን ኦብጀክት ከፖዚሽኑ ኦር ከኢትስ ኮንፊጉሬሽን። ለምሳሌ አንድ ኦብጀክት የሆነ ሀይት ላይ ቢገኝ እዚህ ጋር ግድግዳ ቢኖረን እና አት ሳም ሀይት ላይ ሀይቱ ኤች ብንለው አት ሳም ሀይት ፍሮም ደ ግራውንድ አንድ ኳስ ቢኖራ ይሄ ኳስ ምናል ፖቴንሻል ኢነርጂ አለ። ፖቴንሻል ኢነርጂ ሊኖር ይችላል ለምንድን ነው? ኢትስ ኮንፊጉሬሽን ከመሬት ይሄን ያክል ሃይት ርቆ ስላለ ፖቴንሻል ኢነርጂ ሊኖር ይችላል። እዚህ ጋር እንደምታዩት ይሄኛው ኦብጀክት ፖቴንሻል ኢነርጂ አለው ማለት እየተንቀሳቀሰ ነው ማለት አይደል? ስቲል ኢነርጂ አለው ግን እየተንቀሳቀሰ ነው እየተንቀሳቀሰ አይደል? ስለዚህ ምን ማለት እንችላለን? not all forms of energy involves motion ሁሉም አይነት ኢነርጂዎች ሞሽን ሊኖራቸው ይገባል ማለት አይደል? ኦኬ ሌላ ደግሞ ኢነርጂ ነው ሰብሰብ ኦር ቀላል እንዲሆን ያላደረገው ነገር ኦር ኢነርጂ ኢዝ ኖት አን ኢዚ ኮንሰፕት ብለናል። ለዚህ ምክንያቱ ለምሳሌ እዚህ መሬት ላይ አንድ ኦብጀክት ኦር አንድ ቦክስ ቢኖረን እሱን ቦክስ ለማንቀሳቀስ ፎርስ አፕላይ ማድረግ አለብን ብለናል። ፎርስ አፕላይ ስናደርግበት የተወሰነ ዲስታንስ ኦር ዲስፕሌስመንት ሙቭ ካደረገ ኢን ዚስ ዳይሬክሽን ሙቭ ካደረገ ፎርሳችንን ኢዝሊ ሜጀር ማድረግ እንችላለን፣ ዲስፕሌስመንታችንንም ሜጀር ማድረግ እንችላለን። ግን ኢነርጂውን ትራንስፈር የተደረገበትን ኢነርጂ ሜጀር ለማድረግ ምን ማድረግ አለብን? ፎርስን እና ዲስፕሌስመንትን ማባዛት መቻል አለብን። ትራንስፈር የተደረገበት ኢነርጂ ማለት ወርክ ደም ማለት ነው። ወርክ ደም ኦር ወርክ ራሱ ኢነርጂ ነው አላለን? ስለዚህ የዚህን ኢነርጂ ትራንስፈር የተደረገውን ኢነርጂ ኦር ደ ወርክ ደም እንዴት ነው ካልኩሌት ምናደርገው? ዘ ፎርስ ታይምስ ዘ ዲስፕሌስመንት አድርገን ካልኩሌት ማድረግ እንችላለን። ያው እዚህ ጋር ለሚንቀሳቀስ ኦብጀክት ራሱ ኢዝሊ ሜጀር ማድረግ አንችልም ወርክ ደም ኦር ትራንስፈር የሚደረገውን ኢነርጂ ዳይሬክትሊ ከዛ ከኦብጀክቱ ሜጀር ማድረግ አንችልም። ሜጀር ማድረግ የምንችለው በእነዚህ ነው። ከእነዚህ ሜጀር ካደረግናቸው ኳንቲቲዎች ተነስተን ነው ኢነርጂውን ኦር ወርክ ደን ካልኩሌት ማድረግ የምንችለው። ለሚንቀሳቀስ ኦብጀክት ራሱ ኢነርጂን ሜጀር የምናደርገው በዚህ መልኩ ከሆነ ለማይንቀሳቀሱ ኦብጀክቶች እና ለሌሎች አይነት ኢነርጂዎች ሜጀር ለማድረግ ትንሽ ቻሌንጅ የሚያደርግ ነገር ነው። ለዛ ነው ኢነርጂ ኢዝ ኖት አን ኢዚ ኮንሰፕት ያለው። ኦኬ፣ ከዘጠነኛ ክፍል የፊዚክስ ሌሰናችን ምን አይተን ነበር? ካይኔቲክ ኢነርጂ እና ደ ወርክ ኢነርጂ ቴረም አይተን ነበር። ካይኔቲክ ኢነርጂ ማለት ኦል ሙቪንግ ኦብጀክትስ ሀቭ ካይኔቲክ ኢነርጂ፣ ሁሉም የሚንቀሳቀሱ ኦብጀክቶች ምን አላቸው? ካይኔቲክ ኢነርጂ አላቸው ማለት። ስለዚህ ያ ኢነርጂያቸው ኦር ዳ አማውንት ኦፍ ኢነርጂ ኢዝ ሪሌትድ ቱ ዘ ቬሎሲቲ ኦፍ ዘ ኦብጀክት። ያ ኢነርጂያቸው ከምን ጋር ይገናኛል? ከእንቅስቃሴ ጋር ይገናኛል። ስለዚህ ካይኔቲክ ኢነርጂ እና ደ ቬሎሲቲ ኦር እንቅስቃሴው ምንድን ነው ማለት ነው? የተገናኘ ነው ማለት ነው። ሶ አንድ ኦብጀክት ቢኖረና ኦር የሆነች ኳስ ብትኖረ እሷ ኳስ በሆነ ቬሎሲቲ ቪ በሚባል ቬሎሲቲ የተንቀሳቀሰች ቢሆንና ማሷ ኤም ቢሆን ካይኔቲክ ኢነርጂውን ካልኩሌት ማድረግ እንዴት ነው የምናደርገው? ዘ ካይኔቲክ ኢነርጂ ኦፍ ዚስ ኦብጀክት ኢኬ ማለት እንችላለን። ኢ ማለት ኢነርጂ ነው፣ ኬ ደግሞ ካይኔቲክ ኢነርጂን ለማሳየት ዲስ ኢኳልስ ቱ ዋን ኦቨር ቱ ታይምስ ደ ማስ ዲስ ዋን ታይምስ ቪ ስኩዌር አርጌ መስራት ይችላል። ኤም ማለት ማሱ ነው፣ ቪ ደግሞ ቬሎሲቲ ይሄኛው ቬሎሲቲ። ያው ካይኔቲክ ኢነርጂን እንደዚህ አርጌ ካልኩሌት ማድረግ ይችላል። ያው እዚህ ጋር እንደምታዩት ያው ቬሎሲቲ ቬክተር ኳንቲቲ ነው ብለናል ከዩኒቱ ላይ እንደምታውቁት፣ ሲንስ ማግኒቲዩድም ዳይሬክሽንም ስላለ። ግን ይሄኛው ካይኔቲክ ኢነርጂ ምን አይደለም፣ ኢት ኢዝ ኖት ቬክተር ኳንቲቲ፣ ራደር ኢት ኢዝ ስካላር ኳንቲቲ። ስቲል ቬሎሲቲ ቬክተር ኳንቲቲ ቢሆንም ካይኔቲክ ኢነርጂያችን ኦር ኢነርጂ ምንድን ነው? ኢት ኢዝ ስካላር ኳንቲቲ። ኦኬ፣ በቀጣይ ደግሞ የምናገኘው ዘ ወርክ ኢነርጂ ቴረም ነው። ወርክ ማለት እንደምናውቀው ወርክ ኢኳልስ ቱ ፎርስ ታይምስ ዲስታንስ ነው። ኢነርጂ ደግሞ ኢነርጂ ማለት ያው ካይኔቲክ ኢነርጂ አሁን ያየ ነው። ካይኔቲክ ኢነርጂ ኢኳልስ ቱ ዋን ኦቨር ቱ ኤምቪ ስኩዌር ብለናል አይደል? እዚህ ጋር ወርክ አለኝ፣ እዚህ ጋር ደግሞ ኢነርጂ አለኝ። ደ ወርክ ኢነርጂ ቴረም የተባለው ይሄን ወርክ እና ይሄኛውን ኢነርጂ ካይኔቲክ ኢነርጂ ምን ያደርግልናል? ሪሌት ያደርግልናል። ይሄ ነው አጠቃላይ ሪሌት ስለሚያደርገን ደ ወርክ ኢነርጂ ቴረም የተባለው። ስቴት እናደርገው እስቲ። ዘ ወርክ ኢነርጂ ቴረም ምንድን ነው ስቴት የሚያደርገው? ዘ ወርክ ኢነርጂ ቴረም ስቴት ዛት ኢፍ ዘ ካይኔቲክ ኢነርጂ ኦፍ አን ኦብጀክት ቼንጅስ ቢኮዝ ኦፍ ዘ ፎርስ አክቲንግ ኦን ዘ በዲ
the mechanical work is the difference in kinetic energy ነው የሚለው። የሆነ surface ላይ አንድ object ቢኖረንና ያ object መጀመሪያ ላይ በሆነ velocity v1 በሚባል velocity or በv1 እየሄደ ቢሆንና የራሱ mass ቢኖረው force apply ስናረግበት ምን ይሆናል? የተወሰነ distance move ያደርግና እዚህ ጋር መጣ ብለን እናስብ። ይሄ የተጓዘበት distance የራሱ distance አለው s እንበላት distance አለ or d ማለትም እንችላለን። ፎርስ ማለት ምን ማለት ነው? ፎርስ ኢኳልስ ቱ ማስ ታይምስ አክሰለሬሽን ማለት ነው። ያ ፎርስ አለኝ ማለት አክሰለሬሽን አለኝ ማለት ነው። አክሰለሬሽን ደግሞ ማለት ምን ማለት ነው? ቼንጅ ኢን ቬሎሲቲ፣ ቬሎሲቲ ቼንጅ ያደርጋል። ኤ ቬሎሲቲ ቼንጅ አድርጓል ማለት ነው ኢን ፎርስ አፕላይ በማድረግ። ስለዚህ ቬሎሲቲ ምን ይሆናል? ቪቲ ይሆናል እዚህ ጋር ቼንጅ አድርጓል ማለት ነው። እዚህ ጋር ያለው ቬሎሲቲ ቪ1 ነው፣ እዚህ ጋር ፎርስ አፕላይ በማድረግ ምን ይሆናል? ቪቱ ይሆናል ማለት ነው። እዚህ ጋር ያለ የራሱ ካይኔቲክ ኢነርጂ አለው አይደል? ካይኔቲክ ኢነርጂ እዚህ ጋር ፖዚሽን ላይ እዚህ ፖዚሽን ላይ ያለ ምንድነው 1 ኦቨር 2 ኤም ቪ 1 ስኩዌር ነው። ካይኔቲክ ኢነርጂ እዚህ ጋር ያለ ደግሞ ምንድነው 1 ኦቨር 2 ኤም ቪ 2 ስኩዌር ይሆናል ማለት ነው። እዚህ ጋር እንደምታዩት ፎርስ አፕላይ በማድረግ ካይኔቲክ ኢነርጂው ከዚህ ወደ ምንተን ተቀይሯል፣ ወደዚህ ተቀይሯል። ቬሎሲቲ ቼንጅ ስላደረገ ነው ምንድነው ካይኔቲክ ኢነርጂውም ቼንጅ ያደረገው። እዚህ ጋር ቪ 1 ስኩዌር ነው፣ እዚህ ጋር ደግሞ ቪ 2 ስኩዌር ነው። ስለዚህ ካይኔቲክ ኢነርጂው ምን አድርጓል? ቼንጅ አድርጓል ፎርስ አፕላይ በማድረግ። ኦኬ፣ ሌላ ደግሞ ፎርስ አፕላይ ካረኩና የተወሰነ ዲስታንስ መሄድ ከቻለ ምን ይኖረኛል? ወርክ ይኖረኛል። ይሄኛው ወርክ እና ይሄኛው ካይኔቲክ ኢነርጂ እንዴት ነው ሪሌት የሚደረጉት? ወርክ ማለት ዘ መካኒካል ወርክ ኢኳልሱ ዘ ቼንጅ ኢን ካይኔቲክ ኢነርጂ፣ ቼንጅ ኢን ካይኔቲክ ኢነርጂ። ያው ካይኔቲክ ኢነርጂ ቼንጅ አለ ማለት ምን ማለት? ዚስ ኢኳልሱ እዚህ ጋር የነበረው ካይኔቲክ ኢነርጂ አለ፣ እዚህ ጋር የነበረው ካይኔቲክ ኢነርጂ እንዴት ነው? ካይኔቲክ ኢነርጂ 2 ማይነስ ቼንጅ ስለሆነ ነው ፋይናል ማይነስ ኢኒሻል ማድረግ ማይነስ ካይኔቲክ ኢነርጂ አት 1 ኦር አት ቬሎሲቲ 1 ላይ ማለት ነው። ያው ካይኔቲክ ኢነርጂ አት ቬሎሲቲ 2 ምን ይሆናል? 1 ኦቨር 2 ኤም ቪ 2 ስኩዌር ይሆናል ማይነስ ካይኔቲክ ኢነርጂ አት ቬሎሲቲ 1 ላይ ምን ይሆናል? 1 ኦቨር 2 ኤም ቪ 1 ስኩዌር ይሆናል። ዲስ ኢኳልስ ቱ 1 ኦቨር 2 ኤም የጋራ ነው። 1 ኦቨር 2 ኤም የጋራ አውጥተን ቪ 2 ስኩዌር ማይነስ v1 ስኩዌር ማድረግ እንችላለን። ያው ይሄ ነው ዘ ወርክ ኢነርጂ ቴረም ስቴት የሚያደርገው ይሄን ነው። ኢፍ ዘ ካይኔቲክ ኢነርጂ ኦፍ አን ኦብጀክት ቼንጅስ ቢኮዝ ኦፍ ዘ ፎርስ አክቲንግ ኦን ዘ ቦዲ ዘ መካኒካል ወርክ ኢዝ ዘ ዲፈረንስ ኢን ካይኔቲክ ኢነርጂ። ያው ስቴት ሲያደርግ እንደዚህ ነው። ያው እዚህ ጋር ያየነው ዘ ወርክ ኢነርጂ ቴረምን ኒውተን ሰከንድ ሎው በመጠቀም ድራይቭ ማድረግ እንችላለን። ዊ ካን ድራይቭ ዘ ወርክ ኢነርጂ ቴረም ፍሮም ኒውተን ሰከንድ ሎው ኦፍ ሞሽን። እዚህ ጋር ኦብጀክት ሙቭ የሚያደርግበት ሰርፌስ ቢኖረኝ ኢኒሻሊ ኦብጀክቴ በሆነ ቬሎሲቲ እየሄደ ነው እዚህ ፖዚሽን ጋር ማለት እና የራሱ ማስ አለው ኤም። ኤም ፖዚሽን ምን ልበለው? ኦል በለው እዚህ ፖዚሽን ላይ ማለት ነው። አዚስ ፖዚሽን የሚሄድበት ቬሎሲቲ ያለው የራሱ ቬሎሲቲ ቪ ዋን ልበለው። ደን ፎርስ አፕላይ ስናደርግበት ምን ይሆናል? ይንቀሳቀሳላል። ይሄ ፎርስ አፕላይ በመደረጉ ምክንያት ይሄ ኦብጀክት ከዚህ ተነስቶ እዚህ ጋር መጣ ብለን እናስብ። ፖዚሽን ቼንጅ በማድረጉ ማሱ ማስ ነው፣ ምንም አይቀየርም አይደል? ኤም ይሆናል። ፖዚሽናችን ግን ከኦ ተነስቶ እዚህ ጋር ፖዚሽናችን ዝም ብለህ ኤስ እንበለው፣ ስም እንስጥ የፖዚሽኑን ስም የቦታውን ስም ማለት ነው። ከዚህ ተነስቶ እዚህ ጋር ሲመጣ ምን ያክል የሆነ ያክል ዲስታንስ ሙቭ አድርጓል ማለት ነው። ከዚህ እስከዚህ ድረስ ምን ይኖራል? ዲስታንስ ይኖረናል። ያን ዲስታንሳችን ምን እንበለው? ኤስ እንበለው። ይሄ ፎርስ ከዚህ ተነስቶ እዚህ እስኪደርስ አለ ከተባለ ቬሎሲቲ ቼንጅ ያደረገው በዚህ ኢንተርቫል ውስጥ ነው። የቬሎሲቲ ስቲል እዚህ ፖዚሽን ላይም አለ ማለት ነው። ፎርስ አፕላይ በማድረጋችን ምክንያት ቬሎሲቲ ምን አድርጓል? ቼንጅ አድርጓል። እዚህ ጋር ያለ ቪ1 ነው፣ እዚህ ጋር ደግሞ ቪቱ ይሆናል። ሌላ ቬሎሲቲ ይኖረዋል ቪ2። እዚህ ጋር ያለ የነበረው ቬሎሲቲ አለ፣ ፎርስ አፕላይ በማድረጋችን ምክንያት ቬሎሲቲ ቼንጅ አድርጓል። እዚህ ጋር የሚሄድበት የሆነ ቬሎሲቲ ቪ1 ነው፣ እዚህ ጋር የሚሄድበት ደግሞ ቪ2 ነው። ፎርስ አፕላይ ከተደረገ በኋላ እዚህ ጋር ፎርስ አፕላይ ከመደረጉ በፊት ያለው ቬሎሲቲ ነው፣ እዚህ ጋር ፎርስ አፕላይ ከተደረገ በኋላ ያለው በኮንስታንት ቬሎሲቲ ይሄዳል። በኮንስታንት ቬሎሲቲ እየመጣ ነበር ፎርስ አፕላይ ስናደርግበት በዚህ ዲስታንስ ኢንተርቫል ውስጥ ኦር በዚህ ዲስታንስ ውስጥ ቬሎሲቲ ቼንጅ ያደረገ፣ ከዛ ፎርሱን ልክ እዚህ ጋር ሲደርስ እናቆመዋለን፣ በዚህ ቬሎሲቲ ይሄዳል ማለት ነው። አብዛኛውን ጊዜ እንደዚህ አይነት ነገር ስንሰራ ኦር ከዚህ ዩኒትን በፊት ስንሰራ ምን ኤክስፔሪየንስ አድርገን ነበር? ፍሬም ኦፍ ሬፈረንስ ያስፈልገን። ያ ፍሬም ኦፍ ሬፈረንሳችን ኤክስ አክሲስ ቱ ዘ ራይት ፖዘቲቭ እናርግ፣ ኮንስታንት ፎርስ አፕላይ የተደረገ ነው በዚህ ዲስታንስ ኢንተርቫል ውስጥ ኮንስታንት ፎርስ አፕላይ የተደረገ ነው። ኮንስታንት ፎርስ አለኝ ካልን ምን ማለት ነው? አኮርዲንግ ቱ ኒውተን ሰከንድ ነው ፎርስ ኢኳልስ ቱ ምን ብለናል? ማስ ታይምስ አክስለሬሽን ብለናል አይደል?
እዚህ ጋር ፎርስ አለኝ። ትዝ የሚላችሁ ከሆነ ፍሮም ኢኩዌሽን ኦፍ ሞሽን ላይ ድራይቭ ስናደርግ ምን አግኝተን ነበር? ፋይናል ቬሎሲቲ ስኩዌር ኢኳልስ ቱ ቬሎሲቲ ኢኒሻል ስኩዌር ፕላስ ቱ ታይምስ ኦፍ ኤ ኤስ ብለን ነበር አይደል? ይህኛው ፋይናል ቬሎሲቲ ነው። ኢኒሻል ቬሎሲቲ ኤ ማለት አክስለሬሽን ነው፣ ኤስ ማለት የተጓዘበት ዲስታንስ ማለት ነው። እሺ አሁን ለእኛ ኬዝ ይህኛውን ኢኩዌሽን ለእኛ ኬዝ እንዲሆን አድርገን ከስተማይዝ እናድርገው። ቪ ማለት ፋይናል ቬሎሲቲ ነው። የእኛ ፋይናል ቬሎሲቲ ምንድን ነው? ቪቱ ነው። ቪቱ ስኩዌር ኢኳልስ ቱ ዩ ማለት ኢኒሻል ቬሎሲቲ ነው። የኛ ኢኒሻል ቬሎሲቲያችን ምንድነች? እቺ ነች ቪ ዋን። ስለዚህ ቪ ዋን ስኩዌር ፕላስ ቱ ታይምስ ኦፍ አክስለሬሽን ታይምስ ዲስታንስ። ዲስታንሱ የተጓዘበት ዲስታንስ ያው ዲስታንሳችን ያው ኤን ሪአሬንጅ ብናረግ ቱ ታይምስ ኦፍ ኤኤስ ኢኳልስ ቱ ቪ ቱ ስኩዌር ማይነስ ቪ ዋን ስኩዌር አድርገን ማስቀመጥ ይችላል። ኤን ለብቻው ለማስቀረት ኦቨር ቱ ኤስ ኦቨር ቱ ኤስ ማድረግ ይችላል። ኤስ ቤስ ይጠፋል፣ ቱ በቱ ይጠፋል። ምን ይቀረኛል? አክስለሬሽን ኢኳልስ ቱ ቪ ቱ ስኩዌር ማይነስ ቪ ዋን ስኩዌር ኦቨር ቱ ታይምስ ኦፍ ኤስ ይሆናል። ያው እዚህ ጋር አክስለሬሽን አለኝ፣ እዚህ ጋር አክስለሬሽን ኤ ተሰጥቶኛል፣ ኦር ኤን አግኝቻለሁ። ያው በአክስለሬሽን ቦታ ኤን መክተት እችላለሁ ማለት ነው። እዚህ ኢኩዌዥን ውስጥ እንደዛ አድርጌ ሳስቀምጥ ምን አገኛለሁ? ፎርስ ኢኳልስ ቱ ማስ ታይምስ አክስለሬሽን ማለት ይሄ ነው አላልንም? ቪ ቱ ስኩዌር ማይነስ ቪ ዋን ስኩዌር ኦቨር ቱ ታይምስ ኦፍ ኤስ። እሺ እዚህ ጋር ማለት ኤን ኢኩዌዥን በኤስ ባባዛው ኤስ በኤስ ሊጠፋልኝ ማለት ነው። እዚህ ጋርም ኤስ ሳባዛ ኤንንም በኤስ ማባዛት አለብኝ። ኤስ በኤስ ተጣፋ፣ ፍሮም ዲስ ኤስ ታይምስ ኤፍ ኤፍ ታይምስ ኤስ ፎርስ ታይምስ ዲስታንስ ኖር ያው አፕላይ የተደረገው ፎርስ ሲባዛ በተጓዘበት ዲስታንስ ኢኳልስ ቱ ዋን ኦቨር ቱ እናውጣት ወደ ውጭ ኤም ታይምስ ቪ ቱ ስኩዌር ማይነስ ቪ ዋን ስኩዌር ይሆናል። ፎርስ ታይምስ ዲስታንስ ምንድን ነው ብለናል? ፎርስ ታይምስ ዲስታንስ ወርክ ደን ነው አይደል? ዲስ ኢኳልስ ቱ ዋን ኦቨር ቱ ኤም ቪ ቱ ስኩዌር ማይነስ ዋን ኦቨር ቱ ኤም ቪ ዋን ስኩዌር ማድረግ ይችላሉ። ይሄ ማለት ምን ማለት ነው? ካይኔቲክ ኢነርጂ አት ፖዚሽን ዚስ ፖዚሽን አስ ኤስ ላይ ያለ ፖዚሽን ነው። ስለዚህ ዲስ ኢኳልስ ቱ ካይኔቲክ ኢነርጂ አት ቬሎሲቲ ቱ ማይነስ ይሄ ማለት ደግሞ ካይኔቲክ ኢነርጂ አት ቬሎሲቲ ዋን ካይኔቲክ ኢነርጂ አት ቬሎሲቲ ዋን ማድረግ ይችላል። ወርክ ደናችን እንደዚህ ያገኝ። ሶ ይሄ እንዴት አድርገን ማስቀመጥ እንችላለን? ዘ ወርክ ደን ኢኳልስ ቱ ዘ ቼንጂንግ ካይኔቲክ ኢነርጂ አይደል? ቼንጅ ደግሞ ማለት እንደዚህ ነው፣ ቼንጂንግ ካይኔቲክ ኢነርጂ ይሆናል ማለት ነው። ይሄ ማለት ካይኔቲክ ኢነርጂ አት ፖዚሽን ኤስ ላይ ነው። ይሄ ማለት አዚስ ፖዚሽን ላይ ያለ ካይኔቲክ ኢነርጂ ነው፣ ዋን ኦቨር ቱ ኤምቪ ቱ ስኩዌር ነው። ይሄ ደግሞ ማለት ካይኔቲክ ኢነርጂ አት ፖዚሽን ኦር አት ቬሎሲቲ ቪ ዋን ላይ ማለት ነው፣ ዋን ኦቨር ቱ ኤም ቪ ዋን ስኩዌር ይሆናል። ዘ ወርክ ኢነርጂ ቴረም ስቴት የሚያደርገው ይህን ነው። ኢፍ ዘ ካይኔቲክ ኢነርጂ ኦፍ አን ኦብጀክት ቼንጅስ ቢካዝ ኦፍ ዘ ፎርስ አክቲንግ ኦን ዘ በዲ ዘ መካኒካል ወርክ ዘ መካኒካል ወርክ ኢዝ ዘ ዲፈረንስ ኢን ካይኔቲክ ኢነርጂ። ይህን ይመስላል። ኒውተን ሰከንድ ተጠቅመን እንደዚህ ድራይቭ ማድረግ እንችላለን። ዲፊኒሽኑንም እንደዚህ አድርገን ድራይቭ ማድረግ እንችላለን። እስቲ ኤግዛምፕል ስናይበት ሞራ ሰው በደንብ ይገባቸዋል። ወደ ኤግዛምፕል እንሂድ።